ሰላም እንዴት ናችሁ? ዛሬ ደግሞ እንዴት ነው ብር የምንሰራው በኦንላይን የሚለውን ነው ይዤላችሁ የመጣሁት። በቀላል መንገድ ነው የምንሰራው። የምትወዱ ከሆነ የሜንቴናንስ ፕሌሊስት አለ፣ የቢቶች አለ እና ቤት እንዴት እንደሚሰራም አለ። ሲሄድ በመጀመሪያ ሬጂስተር ነው የምናደርገው። ሬጂስተር የሚለውን ከነካል በኋላ ስማችንን፣ ኢሜይላችንን፣ የተወለደበትን ቀን፣ ፓስወርድ እና ሮቦት ያለመሆናችንን የሚያሳይ ከታች ራይት እናደርጋለን ማለት ነው። ሎጊን ካልን በኋላ ከጎኑ ከሬጂስተር ጎን ሎጊን የሚላልላችሁ ሎጊን እንለዋለን። ከዛ ፓስወርድ እና ኢሜይል ቅድም ያስገባነውን እናስገባና ኦኬ እንለዋለን ማለት ነው። ከዛ ይመጣልናል ማለት ነው። ይሄኛ እዚህ ጋር ኮፒ አርገን ሼር ስናደርግ ለአንድ ሰው $1 እናገኛለን ማለት ነው። እና በቴሌግራም ሊሆን ይችላል በየትኛውም ብቻ ይሄ ሰው ለሰው ልካችሁት ሬጂስተር ብቻ ካረገ $1 ታገኛላችሁ ማለት ነው። እዚህ ጋር ለሰው ልኬ $2 አግኝቻለሁ ነው። እዚህ ጋር ለሰው ልኬ $2 አግኝቻለሁ ነው የሚያሳየው። እናም ለሰው በላካችሁ ቁጥር እንደፈለጋችሁ በቀን መስራት ትችላላችሁ። እንደገና ደግሞ ለሰው መላክ አንችልም የምትሉ ከሆነ ደግሞ ኤዲ በማየት ራሱ ይከፍላችኋል ማለት ነው። ኤዲ እንዴት ነው የምናየው? ወይ መጀመሪያ ብሬ ላሳያችሁ። እስካሁን ኤዲ ያዩ ያገኙት ማለት ነው። ለሁለት ሰው ነው እስካሁን የሰራሁት የላኩት ይሄን ነገር 9 ብር አለኝ አሁን። እና ፔመንት ኦፕሽናቸውን ደግሞ እነዚህ ናቸው። አራቱ መንገዶች አሉ። ዩስተርኔን 100 ሲሞላ ነው። ሌሎቹ ደግሞ 77 ከዶላር ከሰራችሁ ማውጣት ትችላላችሁ ነው። እና የዚህ ጋር የፔመንት ኦፕሽን የሚታሳይ ልጅ አለች። እዚህ ውስጥ ገብታችሁ ማየት ትችላላችሁ። ዛሬ አፕሎድ ይደረጋል። ሚስተር ቲቸል ዘብላችሁ ሰርች ብታረጉ ይመጣል። እሱ ውስጥ ገብታችሁ ማየት ትችላላችሁ። እንዴት ነው የምንከፍተው የሚለውን ነው። እሺ ወደ ስራው ስንሄድ ደግሞ ከላይ ማይ ፕሮፋይል ብለን ዲስክሪፕሽን እንለዋለን። እዚህ ጋር የምታዩትን ኤዲዎች ናቸው እነዚህ። አሁን ያለኝ 9 ብር ከ52 ሳንቲም ነው። እታች ያሉት 4 ኤዲዎች ነው። አንዱን ኤዲ እንነካዋለን። ለአንዱ ኤዲ 8 ሳንቲም እና 7 ሳንቲም ያለው። ለምሳሌ ይሄን ኤዲ ልክፈተው። ስከፍተው እዚህ ጋር 30 ሰከንድ እየቆጠረ ነው። እሱ 30 ሰከንድ ሲያልቅ ለኛ 60 ሳንቲም ይሰጠናል ማለት ነው። እናም ምነግራችሁ ነገር ኤዲ ብሎከር ከጫናችሁ ማጥፋታችሁን እንዳትረሱ። 18 ሰከንድ ነው የቀረው። ስኪፕ እንለዋለን። ከታች ይሁን ስኪፕ ኤዲ የሚላለ ስኪፕ እንለዋለን። ስኪፕ ስንለው ቅድም 9 ነበር ያያችሁት። 9:52 ነበር ያያችሁት። አሁን ደግሞ ስንት እንደሚሆን ላሳያችሁ። አሁን ደግሞ 10:22 በአንድ ኤዲ $1 ከምናምን ሳንቲም ያገኛለሁ ማለት ነው። ከታች ከኤዲው ታች ብሩን ይገልጽላችኋል ራሱ የምታገኙትን ብር ማለት ነው ባያችሁት። እና አንዱን ኤዲ 4 ኤዲ ነው የሚሰጣችሁ። በ24 ሰዓት ነው የምታዩት። ያው ቅድም አይታችሁታል 10 ነበር ደግሞ 10:22 ነበር። አሁን ደግሞ አንድ ኤዲ ደግሞ ያሳያችሁ